بسم الله سلاسي بسم الله وولد ومنفس قدوس أحد أملاك أمين يما بيتاتشن ما مسجن يسألو تارغانو زربو مئرافاند سلا جيتاتشن سلا يسوس كرستوس أسكدمي إغزاغيرنا مسجن اللو ما بيتاتشن سلا أنشم يود داسي زينا بعلم هلو تسمت عندنا ومنفس قدوس اندتنا قرشن دي ستي إنه كزاري جمرو تولد هلو بسيتي لنيان بونت بسيت مبالي قباشان በእውነት ምስጋና ይገባሻል እግዚአብሔርነቱ ሆነሻልና በእውነት መደነቅ ይገባሻል ዓለምን ሁሉ በመሃል እጁ ያዘ ፈጣሪን ወልደሻልና በእውነት ምስጋና መባል ይገባሻል በእውነተኞች የጻሕ መውጫ ሆነሻልና በእውነት ምስጋና ይገባሻል አጥቢያ ኮከብ በምስራቅ ሆነሻልና በእውነት መደነቅ ይገባሻል ለጥምቀት ልጆች መመኪያ ሆነሻልና በእውነት ምስጋና ይገባሻል ለሃይማኖት መሰረት ጽናት ሆነሻልና በእውነት ክብር ይገባሻል ከኪሩቤል ይልቅ ክብር ገናናነት ለአንቺ ይገባል ከሱራፌል ውዳሴ ከመላእክትም እልልታ ከመላእክትም ማለቆች ዝማሬ ለአንቺ ይገባል ከነቢያት ትንቢት ከሐዋርያት ስብከት ለአንቺ ይገባል ከቅዱሳን ሰማዕታት እናታችን መባል ከማህይምና መመቤታችን መባል ከክርስቲያንም ሁሉ አንደበት የመድኃኒታችን ቀንድ መባል ለአንቺ ይገባል ከመሲሐውያን ነገስታት አፍ ንግስታችን መባል ከልዑላንም መላእክት በላይ ከፍ ከፍ ማለት ከታችኞችም ፍጡራን ለአንቺ መገዛት ይገባል እንግዲህ አንቺ ከተራሮች ከፍት ያለሽ ስለ አንቺም እንዲህ እላለሁ ከፀሐይ ብርሃን ከጨረቃም ድምቀት አንቺ ትበልጫለሽ ስለ አንቺም እንዲህ እላለሁ ከአርዮብ መልክ ከመብረቅም ብርሃን አንቺ ታበሪያለሽ ስለ አንቺ ደግሞ እንዲህ እላለሁ በሰማይ ካሉት ጉሃን መላእክት ትከብሪያለሽ ከመናብርትም ከስልጣናትም ትቀደሻለሽ ስለ አንቺም እንዲህ እላለሁ መልኩ አስተያየቱ ልዩ ልዩ ከሚሆን አበባ ፍሬ ይልቅ አንቺ ትሸቻለሽ አሁንም ደግሞ ወደ ልጅሽ ጮሃለሁ እንዲህ ስል አቤቱ በምሕረትህ አስበኝ በመስቀል ላይ በመስማር ተቸንክረህ ሳለህ የቀኙን ወንበዴ እንዳሰብከው አቤቱ በምሕረትህ አስበኝ ስለ ንጹሕ አቤል ደም አማላጅነት ስለ ሰው መሆን ትንቢት ምስክርነት ስለ ሞቱት ሰማዕታት አማላጅነት አቤቱ አስበኝ በጠራ ወርቅ ምንጭ ወንጌልን ለማስተማር ስለ ጴጥሮስና ጳውሎስ ደም ማፍሰስ አማላጅነት አቤቱ በምሕረትህ አስበኝ በአንተ ዘንድ የተወደደው የድንግልናውን መዓዛ እንደጣፈጠ ሽቶ በካህናቱ ራስ ላይ ስለተቀላቀለው ስለ ዮሐንስ ወልደ ነጎድጓድ አማላጅነት አቤቱ በቸርነትህ አስበኝ ስለ ሐዋርያት ደም ስለ ሥጋዊ ምስክርነት ስለ ፈሰሰው አማላጅነት አቤቱ በይቅርታህ ብዛት አስበኝ ስለ መዋያን ሰማዕታት ደም ስለ ስምህ ምስክርነት አማላጅነት አቤቱ በይቅርታህ አስበኝ ስለ ደከሙልህ ብሩካን ጻድቃን ገድል አማላጅነት አቤቱ በምሕረትህ አስበኝ ስለ ተመረጡት የደናግል ንጽህና አቤቱ በቸርነትህ አስበኝ ስለ ኪሩቤልና ስለ ሱራፌል ስለ ትጉሃንም የመላእክት ማህበር እርሳቸውም ያለ ርኩሰት ንጹህ ያለ ሐኬትም መዘምራን አቤቱ በምሕረትህ አስበኝ አንተን ስለ ወለደች ቅድስት ድንግል ማርያም ስለ ከበረች ብሩክት ልዕልት የተመረጠች ንጽህት ድንግል አማላጅነት ስለ ቅድስናዋ ስለ ድንግልናዋ መዓዛ ከፍጥሯንም ሁሉ ይልቅ ስለ ወደድከው ወዟ ደምግባቷ ንጽህናዋ የህይወት መድኃኒት የመጀመሪያ ናትና የንጽህና የቅድስና መሰረት የዓለም ሁሉ ጌጥ ፈርጥ የፍጥረትም መመኪያ ዘውድ ከዚህም እስከ ሰማይ የምትደርስ መሰላል ናት ከዚህም ዓለም ጥፋት ገድል ሰዎች ሁሉ የሚሸጋገሩበት ድልድይ መንግሥተ ሰማያት የምንገባባት ደጅ ከአመፀኞችም ከወንጀለኞችም ጦርነት ከክፉዎችም ወገኖች ጸብ ክርክር ከሚያባረሩን የምንድንባት አምባ መጠጊያችን ናት ከሰይጣን ፈላጻ ከተሳሉትም ጦሮች ከወጥመዱም ከአሸክላውም የምንድንበት የሃይማኖት ቅጥር በአበባ በጎ መዓዛን የምናገኝባት ከፍሬያም የምንመገብላት ከጫፎቿን በታች የምናርፍባት የገነት እንጨት ናት በክብሯ በገናናነቷ የምንመካባት ንግሥት በልዕልናዋም ደስ የምንሰኝባት ቅዱስ ምስጢር የሚያርፍባት መሠዊያ ለእግዚአብሔር በጎ መዓዛ የሚሸተትባት ሽቶ ናት ለእስራኤል ቅዱስ ንጹሕ ምስጢር የሚሰራባት ቅድስት ጠረጴዛ ከውስጧም ከአፏም በወርቅ የተለበጠ የሙሴም ኪሩቤል በላይም የሚጋርዷት ታቦት ሳትተከል ውሃ ሳትጠጣ በእስራኤል በትሮች መካከል ለምልማ አብባ አፍርታ የተገኘች የአሮን በትር ናት ከሲና ምድረ በዳ እስከ ቃርዴስ በርኔ የእስራኤል ልጆች ለበሉት እንጀራ መስፈሪያ
ከሚሆን የወርቅ ጎሞር የተምር ውሃ የተቀዳባት የወርቅ መቅጃ ናት። ድርብ ከተከረረ ከጥጥ ፈትል የተሰራች ድንኳን የአሮን የክህነት ልብስ ሰማያዊ ቀይ ቀለም ከከበበው ከጠለቀው ቀይ ቀለም ግምጃ በዙሪያም እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለባት በውስጧ ዕጣን የተቀላቀለው ፍህም የተጨመረባት የሚያንጸባርቅ ስህን ቅንዓት የልብን ውሃ በውስጧ ያለባት የወርቅ ማዕጠንት አንቺ ነሽ። ሰባት ማብሪያ ያላት በየሶስቱ መያዣዎች ሰባት መፈሻ በራሷ ላይ ለነበሩ ማብሪያ የነበረባት የወርቅ መቅረስ አንቺ ነሽ። በእግዚአብሔር ጣቶች የተጻፉ አስሩ ቃላት በውስጧ ያሉባት የመሐላ ጽላት አንቺ ነሽ። በላዩዋ የበረከት ጠል የወረደባት የጌዲዮን ብዝት ግምጃ አንቺ ነሽ። የእግዚአብሔር ምስጋና መዝሙር የሚዘመርባት የዳዊት መሰንቆ አንቺ ነሽ። ከንጽህና ጋራ ሙሽራ ከድንግልና ጋራ እናት ሆይ ከጥፋት ድን ዘንድ ለምኝልኝ። የዚህ ዓለም ዘመኖች የሚያሰጥሙ ማዕበል ሞገድ ሆነዋልና የመንፈስ ቅዱስ ክንፍ የሚጋርዳት ርኩሰት የሌለብሽ እናት ሆይ መመለሴ ወደ ሰንካለው መንገድ ወደ ጉድጓድ ጎዳና እንዳይሆን ልጅሽን ወዳጅሽን ኢየሱስ ክርስቶስን ለምኝልን፣ አሜን። ምዕራፍ ሁለት በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ያለ ዘር ያለ ሩካቤ አካላዊ ቃልን የወለድሽው እሳትንም በስጋ የወሰንሽ ድንግል እኔን ኃጢአተኛውን አማልጅኝ፣ ስጋችንንም እንደ ሰም ከሚያቀልጠው ከስጋዊ ፈቃድ እሳትነት አድኝኝ። እመቤቴ ድንግል ሆይ የመልከ ቀጸላ የመሀይምና ናክሊል የሙሽርነት ጌጥ የቅዱሳን ሽልማት ሆይ ከዘመናት ማዕበል ሞገድ አድኝኝ። በጸሎትሽም ጸጥ እንዲል አድርጊው። የዓለም ሁሉ መመኪያ ድንግል እናቴ ሆይ ከሚያሰጥመው ከአመፀኛው ከአፍ በደምም ከረከሰች ምላስ አድኝኝ። መንፈሳዊት መርከብ ሆይ ድንግልናዊት መጾር ሆይ ከክፉ ዘመን መከራ አድኝኝ። የሁላችን መመኪያ የመድኃኒት ሽቶ ብልቃጥ ያለ ርኩሰት ሙሽራ ሆይ ከቀን ወራሪ ከሌሊት ሰባሪ አድኝኝ። የሕይወት መድኃኒት ድልድይ የመዳን መሰላል ሆይ ከዚህ ዓለም ባህር ማዕበል ሞገድ አድኝኝ። ከባህር ጠልቆ ከገደል ወድቆ ከመሞት አድኝኝ። አሁንም ዓለም ከሚደርስበት መልካም ሁሉ አድርሽኝ። ኋላ ደግሞ በልጅሽ በወዳጅሽ በስተቀኝ እንድቆም አድርግኝ። የደናግል መመኪያቸው የቅድስናቸው አክሊል ሆይ እኔ ከኃጢያን ሁሉ ይልቅ የረከስኩት አንቺን በመውደድ በልጅሽ በወዳጅሽ በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ ከማመን በቀር ሌላ ትሩፋት የሌለኝን ይቅር በይኝ ይቅርም አሰኝኝ። ከእኔ ከኃጢአቴ ፍዳ የሚበዛ ለሰው ኃጢአት ፍዳ ስድብ ሽሙጥ የለም። ከመላእክትም ከሰውም ቢሆን ከንጽህናሽ ምስጋና የሚበዛ የሚበልጥ የንጽህና ምስጋና የለም። ምዕራፍ ሶስት በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ በላይ የመጣውን ዕዳ በንጽህናሽ ክፈይኝ። አምላክን የወለድሽ ቅድስት ድንግል ሆይ የእግዚአብሔር ልጅ የወለድሽ ንዕድ ክብርት ሆይ እውነተኛ ፀሐይን ያስገኘሽ የተመረጥሽ ድንግል ሆይ ምን ብዬ ጠራሻለሁ? በምንስ ምላሴ መስልሻለሁ? ኪሩብ የያዘው ዙፋን ነሽ፣ ነገር ግን ከእርሱ አንቺ ትሻያለሽ። ኪሩብ ሲኦል ከመውረድ አላዳነኝም፣ ከሰይጣንም ቀንበር በታች ከመገዛት አልተበዥኝም። ነገር ግን በኪሩቤል ላይ የሚቀመጥ የእግዚአብሔር ስሙ ይክበር ይመስገን። አደፍ ጉድፍ የሌለብሽ ንዕድ ክብርት የብርሃን እናት ትሆኝ ዘንድ መርጦሻልና ርኩሰት የሌለብሽ የተመሰገንሽ የዓለም ሁሉ ጌታ እናት እንግዲህ ምን እልሻለሁ? ሰማይን እልሻለሁ፣ ነገር ግን ከእርሱ አንቺ ትበልጫለሽ። በስተ ምስራቅ በኩል ቀድሞ እግዚአብሔር ከተከላት ኤዶም ከተባለች ገነት እንዳልወጣ ሰማያት ስለኔ ያለመኑምና ከሰማያት ሰማያት ዘንበል ብሎ ወደ አንቺ ወርዶ ከአንቺ ሰው ሆኖ ማኅተመ ድንግልናሽ ሳይለውጠው ለተወለደ ለክርስቶስ ክብር ምስጋና ይግባው፣ ስሙም ክቡር ምስጉን ይሁን። ከተወለደ በኋላ በህቱም ድንግልና ኖርሽ። ስርዓትሽንም ከሰው ስርዓት ልዩ ነው፣ ከዚህ ቀደም ያልሆነ ከእንግዲህም የማይሆን ነው። የድንግልናሽ ምስጋና መናገር የሚችል ምን አፍ ምንስ አንደበት ምን አነጋገር ነው? ምስጋናሽንስ ለመስማት የሚችል ምን ጆሮ ነው? ከምስጋናሽ ወደብ ከፍጻሜ የሚደርስ ምን ልቦና ምንስ ሐሳብ ነው? አንድ ሰከንድ እንኳን የድንግልና መዝጊያ ያልተከፈተ ዘላለም ተዘግታ የምትኖር ደጅ ሆይ እስቅኤል ያያት የምስራቅ ደጅ ከኃያላን ጌታ በቀር በውስጧ የገባ የለም፣ በመግባቱም በመውጣቱም አልተከፈተችም። የድንግልና አበባ የምታብብ የንጽህና ፍሬ የምታፈራ ነባቢት ገነት ሆይ እርሷን ለመትከል ውሃም ለማጠጣት የደከመ የለም። የመለኮት ምንጻፍ የተነጸፈብሽ ንጽህት አዳራሽ ሆይ የንጽህና ሙሽራ ቤት ርኩሰት የሌለባት የመንፈስ ቅዱስ ሰርግ ቤት ሆይ ይቅርታ አሰጪኝ። ከእሴ ስር የተገኘች የወይን ሐረግ ከዳዊት ግንድ የበቀለች
በትር ከእርሷም አበባ የወጣ ይኸውም የቅዱሳን መዓዛ ኢየሱስ ክርስቶስ ነው። ርኩሰትን ለማንጻት የኃጢአትንም ለማጠብ የሚመነጭ የሕይወት ውሃ መቅጃ የክብር ምንጭ ሆይ ለሥላሴ መስገድን ለምእመናን የምታስተምር የሃይማኖት መሠረት የእምነት መጀመሪያ ከማይታዩ ረቂቃን መላእክት ከነፋሳት ይልቅ ረቂቅ የሆነ የማይታይ በባህሪ የተሰወረ አካላዊ ቃል ከእርሷ የተገለጸ ንጽሕት ሰፊ የተድላ ደስታ መጋረጃ ሥጋዋን ባይጋርድ ባልታየም ነበር። ከእርሷም የተሰበትን ድርብ በፍታ ባይጎናጸፍ ባልተገለጸም ነበር። ለዘላለሙ የማትፈርስ የማትወርቅ ጸንታ የምትኖር አዳራሽ ለዘወትር ማቅሯ ቅጥሯ የማይፈርስ የሥጋዊ ነገር ማዕበል ሞገድ የማይነቀንቃት የሥጋዊ ፈቃድንም ነፋስ ኃይል የማያዘነብላት መርከብ ለአዳምና ለልጆቹ ቤዛ የሚሆነውን የሕይወት መድኃኒት መስዋዕት የምትሸከም መሠዊያ ነሽ። የእመቤቴ ድንግል ሆይ በብዙ መናፊያ ከናፋት መስሪያ እሳት ይልቅ የፍቅርሽ እሳትነት በሰውነት አዳራሽ ይሟሟቃል ይላላ ባልኮን ከእርሱ ይልቅ የፍቅር እሳትነት በሰውነትሽ አዳራሽ የበዛ ትርፍርፍ ያለ ይሁን። አንቺ ከወደንሽኝ ልጅሽ አይጠላኝምና ልጅሽም ከወደደኝ በኃይልም ቢሆን በሹመትም በንግግርም በኑሮም በስራም በሁሉም የሚጠላኝ የሚቃወመኝ የሚያሸንፈኝ የለምም አይኖርምም። ነቢዩ ኢሳያስ እንደተናገረ እንዲህ ሲል እግዚአብሔርን አምላካችን ከእኛ ጋር ከሆነ ማን ይቃወመናል? ቀድሞ እንደተናገርኩ አሁንም ደግሞ መልሼ እናገራለሁ። እንዲህ ስል ሰማይና ምድር የማይወስኑት በአንቺ መወሰኑን እጹብ ድንቅ እላለሁ። እመቤቴ ከሞት ባርነት ያዳንሽኝ የአብ በኩር ልጁ ከአንቺ ሥጋ በመልበሱ ነው። አሁንስ ወደ ማን እጸልያለሁ? ወደ ማንስ እማልዳለሁ? ወደ ማንስ እማልላለሁ? ለሰው ልጆች ሁሉ የጸሎታቸው መውጫ መውረጃ መሰላል ከሆንሽ ከአንቺ በቀር ጸሎቴ ባንቺ ወደ ስሉስ ቅዱስ መንበር ታርግ። በአየርም ቢሆን በረጅሙም በሰማይ ዳርቻ በእሳት ደመና የተቀላቀለ የብርሃን መጋረጃ የሚያደናቅፋት የሚከለክላት አይኖር። ዓለምን እንደ ንጹህ እንደ እንቁላል በእጁ መሃል የያዘ በልዑል እግዚአብሔር በዙፋኑ ዙሪያ በሚቆሙ ካህናተ ሰማያት በማዕጠንታቸው ጽንሐህ ውስጥ የተቀላቀለች ትሁን። ኃጢአቴን ያቃጥል ቁስለ ኃጢአቴንም የሚያጥብ የሚፈውስ የምሕረት ምንጭ ይዳልኝ። ስለ ልመናም ከአንደበቴ የወጣችውን አንዲት ቃል ለግዳጄ የምትረባ የምትጠቅም በጌታ ዘንድ የተወደደች ትሁንልኝ። የፍጥረትንም ሁሉ ጸሎት በሚሰማ በልዑል እግዚአብሔር ፊት ደግሞ የተናቀች የሰመረች ትሁን። ልመናይም ያለ ዋጋ አትቅር። የተመኘችውንም ሳታገኝ ራቁቷን አትመለስ። የአንቺ ኃይለ ቃል በእኔ አንደበት አሸናፊ እግዚአብሔርን ይጥራው። በልቦናዬ ያለውን ግዳጅ ሁሉ ለመፈጸም የልመናዬንም ዋጋ ለመስጠት ሁሉን የሚችልና ሁሉን የሚያጽናና መንፈስ ይውረድ። እንግዲህ ማናቸውን ደጅ አንኳኳለሁ ከቤትሽ ደጅ በቀር? ይኸውም መሐይምናን የሚጸልዩበት የስምሽ መኖሪያ ነው። ከቤትሽም በገባው ጊዜ ወደ ልጅሽ እጮኋለሁ እንዲህ ስል፣ አቤቱ መድኃኔዓለም ሆይ የስምህ መኖሪያ ወደምትሆን ወደዚች ቤት መግባቴን ለሕይወት፣ ለድህነት፣ ለሰላም፣ ለደስታ፣ ለጸጋ፣ ለክብር፣ ለባለሟልነት፣ ለሰው ፍቅር ብሩህ ለመሆን አድርግ። አሜን። ምዕራፍ አራት አቤቱ አምላኬ ሆይ ምንም ስለ ኃጢአት የተዘጋ ቢሆን የምሕረትን ደጅ ክፈትልኝ። አቤቱ ፈጣሪ ሆይ ምንም ስለ በደል የተከፈተ ቢሆንም የቁጣህን ደጅ ዝጋልኝ። አንተ እንዲህ ብለሃልና ያሻ ሁሉ ያገኛል፣ ያንኳኳም ይከፈትለታል። አቤቱ ይቅርታህን ፈለግኩ እንዳገኝ ስጠኝ። አቤቱ ጌታዬ ሆይ የምሕረትን ደጅ አንኳኳው እንድገባ ክፈትልኝ። ምንም ቸርነትን ባስቆጣት ባበሳጫትም መሐሪ ዓይንህ ትመልስልኝ። ይቅርታ የተሞላች ቀኝህን ትደግፈኝ። የቁጣህን ጽዋ በላይ አታፍስ። ለጥፋትም የተዘጋጀውን ኃጢያንን በትር በላይ አታንሳ። በእውነትህ ገስጸኝ በይቅርታህም ጎብኘኝ እንጂ። አቤቱ የኃጢያቴን ቁጥር አትተሳሰብ። የተጻፈውንም ፋቀው ያልተጻፈውንም ደግሞ አታስበው። ከትሩፋት ግን ጥቂት ብሰራ የሰናፍጭ ቅንጣት ያህልም ቢሆን ወይም የእሳት ፍንጣሪ ያህል በቸርነት አብዛው። በአስራ አንደኛው ሰዓት ከተከፈላቸው ጋር ደምረኝ። አቤቱ በሕይወት መንፈስ የተጻፈውንም አትደምስሰው። ያልተጻፈውንም በማይጠፋ በማይደመሰሰው በቅዱሳን መጽሐፍ ጻፈው። በእኔ የደለበችውንም የዕዳ በደል ደብዳቤ ወደ ምሕረት ጥልቅ ባህር ጣላት፣ ወርውራት። አቤቱ የቅርታህንም ማዕበል ሞገድ ያስጥማት። የስሟም አጠራር ለዘላለም እንዳይኖር ጽሕፈቷን እጠብ ሰርዛት። አቤቱ ቸር ሰው ወዳጅ ለሆነ ለአብ ለባህሪ አባትህ ይቅር ባይ ለሆነ መንፈስ ቅዱስ ለባህሪ ሕይወትህ ለአንተም ክብር ምስጋና ይገባል ለዘላለሙ በእውነት ያለ ሐሰት አሜን። የተድላ ደስታ መፍሰሻ በምትሆን
እናትህ በጸሎቷ ለሚያምኑ ጸጋ ክብረ ኃይል ባለሟልነት ይገባቸዋል። የድሆች ልጅ ስትሆን ኪሩባዩን ሰረገላ መስላ ለተሸከመችህ ለእመቤታችን ጸጋ ክብር ኃያልነት ይገባል። አሁንም እንግዲህ ቅድስት ድንግልን እናመስግናት እናድንቃት እንዲህ እያለን በየጊዜው ሁሉ ንጽሕት ሆይ በየሰዓቱ ማደፍ ጉድፍ የሌለብሽ በመጸነስም ቢሆን በመውለድም በአራስነትም ቢሆን ያደፍሽበት ሰዓት የለም። ቅድመ ወሊድ ጊዜ፣ ወሊደ ድኅረ ወሊድ፣ ማኅተመ ድንግልናሽ ያልተለወጠ እናት ሆይ ለብላቴናው ልጅሽ ጌታችን ኢየሱስ ክርስቶስ ከሰውነትሽ በድንግልና ወተት ያስገኘሽ ፍጽምት ድንግል ነሽ። ለቁርባን ያማረ የተወደደ ስንዴ የሰጠች ሳይዘሯት የምታፈራ ንጽሕት እርሻ አንቺ ነሽ። እርሷም ሳያጠጧት የለመለመች የወይን ሐረግ ለበዓለ ድህነት መጠጥ ሊሆን ፍሬ በረከት ክርስቶስ ከአንቺ ተገኘ። የጌዴዎን ብዝት ግምጃ በድንግል ተመሰላለች። ምድር ሁላ በሞላዋ ደረቅ ስትሆን እርሷ ብቻዋን በዝናብ ካፊያ ርሳ ለምልማ ተገኝታለችና ጠሉን ለመቀበል ሌሎች ሴቶች ብቁ አይደሉምና በሌሎቹ ሴቶች ያ ጠል አልወረደም። እመቤታችን ግን ከእግዚአብሔር አብ የተላከውን አማናዊ ጠል ጌታን በማኅፀኗ ተሸከመች። ከዝናቡም ካፊያ ምድር ሁላ በመላዋ ለምለም ስትሆን ግምጃይቱ ደግሞ ደረቅ ሆና ተገኘች። ሴቶች ሁሉ በተለመደው በወንዶች ዘር ሲጸንሱ ድንግልን የሴቶች ልማድ የወንዶች ዘር አላገኛትምና ድንግል ግን በስርዓት ከሴቶች ጋር አልተባበረችም። መጸነሷ ልዩ ሆነ፣ መውለዷም ደግሞ ልዩ ነው። የወርቅ ጎሞር በወርቅ ተመሰለች። እንደ አራሾች ስርዓት በአውድማ ያልተበራየውን እንጀራ ተሸክማለች እና የአሮን በትር በድንግል ተመሰለች። ሳይተክሏት ለምልማ ውሃ ሳያጠጧት አብባ ተገኝታለች እና ድንግል እነሆ ይህች ነቢዩ ዳዊት ስለ እርሱ አሰምቶ የተናገረላት እንዲህ ሲል፣ ልጄ ሆይ ስሚ፣ ጆሮሽንም አዘንቢ፣ ሕዝብሽንና የአባትሽን ቤት እርሺ። ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። ነቢዩ ኢሳይያስ ስለ እርሷ የጮህላት ድንግል ይህች ናት እንዲህ ሲል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ሕዝቅኤል ስለ እርሷ ትንቢት የተናገረላት ድንግል ይህች ናት እንዲህ ሲል፣ በታላቅ እጹብ ድንቅ ማህተብ የታተመ ደጅ በምስራቅ አየሆ ከኃያላን ጌታ በቀር የገባባት የለም፣ እርሱ ግን ወደ እርሷ ገብቶ ወጣ። ምዕራፍ አምስት በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል ማርያም ይህች ናት። ነቢያት የፈለጓት፣ ሐዋርያት ያደነቋት፣ የደናግል የሰማዕታት ማህበር ለእርሷ ይገዛሉ። ድንግል ሆይ በመሃይምናን ሁሉ አንደበት የስምሽ አጠራር እንደምን ይጥማል! ድንግል ሆይ የገናናነት ምስጋና እንዴት ያምራል! ንጽሕት ርግብ ሆይ ከፀሐይ ከጨረቃ ከከዋክብት ብርሃን ይልቅ የሚያምር የመልክሽ ደም ግባት እንዴት ያማረ የተወደደ ነው! የምስጋናሽ ዝማሬ ማህሌት ምን ያህል ይወደድ! ለሚሰማው እጅግ ያማረ የተስማማ ነው። መሰንቆ ለጆሮ እንዲያምር እንዲስማማ፣ ሙሽራ ጌጥ ለአፍ፣ ማር ለአፍንጫ፣ ሽቶ የወይን ወለላ ለልብ ያማረ የተስማማ እንደሆነ ውዳሴሽም እንዲሁ ያማረ የተስማማ ነው። ድንግል ሆይ ክብርሽንና ገናናነትሽን መናገር እጅግ ያማረ እጅግም የተወደደ ነው። የአበባዋ መልክ የማይጠወልግ የማትደርቅ ንጽሕት ተክል ሆይ የማትጠወልግ የሕይወት እንጨት፣ የእሸቷ ፍሬ የማይረግፍ የማትሰበር የክህነት በትር፣ የቅዱስ ምስጢር አገልጋዮች ካህናቱ የሚመረኮዟት የሚጠጉባት፣ ለምእመናን ሕንጻ ዘወትር ዝግጁ የሆነች የማትናወጽ የሃይማኖት መሰረት፣ ልብ ነቀዝ የማያበላሻት፣ ሌባ የማይሰርቃት፣ ድልብ ማዕበል ሞገድ የማይገፋት መርከብ በውስጧ ሟናተኛ ቀዛፊዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም በቅዱስ ወንጌሉ በቀዛፊዎች በሐዋርያት ዓለምን ሁሉ ኃጢአት ማዕበል ሞገድ የሚያሻግር ነው። የመርከቢቱ ምሰሶ ግን ከሁሉ በላይ በሚሆን አብ ነው። የባህሩን ጸጥታ መልህቁ የድንግልና መርከብ እንዳትሰበር የሚመግባት የመንፈስ ቅዱስ ኃይል ነው። የስጋዊ ፈቃድ ሙሽራ አይደለሽ የመንፈሳዊ ሙሽራ ርግብ ሆይ መመረጽ ማህተብ የተጌጥሽ የተሸለምሽ ነሽ። የሐሰት ድንጊያ በሚሆን በኃላፊ ወርቅ ሽልማት ጌጥ አይደለም። ስጋዊን ፈቃድ በሚመጣ ዋጋው በበዛ እንቁ አይደለም። የንጽህና ቀሚስ የምታጠልቅ የብርሃን መጎናጸፊያ የምትጎናጸፍ ንግሥት ቁልፎቿ ሳይከፈት ከውስጧ የህይወት የተቀዳባት የተቆለፈች ክብር ምንጭ በሐዲስ ስርዓት የሆነው ደጇ ሳይከፈት ፍሬዋ የተለቀመ የተዘጋች የተክል ቦታ ገልጾ ሊያንባት የሚችል የሌለ የታተመች መጽሐፍ በአለቆች ላይ አለቃ ለሚሆን በነገስታትም ላይ ለሚነግስ ማደሪያ የምትሆኚ ኪሩባዊት ሰረገላ
የመለኮት አትሮኖስ የእሳቱ ነበልባል የተሸከመች የስጋዊቱ ዙፋን የሰማይ ሁለተኛ ሰማይ እውነተኛ ፀሐይን የወለደች እርሱም ጨለማውን ያራቀ ያስወገደ የቅዱሳን ብርሃን ነው። ዝናባት ያላበቀሉትን አየራት ያላሳደጉትን የሰማዩን እንጀራ ያስገኘች ቤተልሔም አህዊት መሶብ ሆይ ነቢዩ ሙሴ ያያት እንጨቱ ሳይቃጠል እሳቱ ሳይጠፋ የእሳቱን ነበልባል የተሸከምሽ ጸጳጦስ ሆይ የዚህን ምሳሌ ትርጓሜ የሚጠት ውላጤ ሳይኖርበት ጌታ ከአንቺ የነሳው የመወለድ ትስብእት ምሳሌ ነው። የትንቢት ምንጭ፣ የምስጋና መፍሰሻ፣ የደስታና ሐሴት መቅጃ ነሽ። የነቢያት ጌጣቸው፣ የሐዋርያት አክሊላቸው፣ የደናግል መነኮሳት መመኪያቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ ከሱራፌል የተወዘወዘች የቅዱስ ምስጢር ጽሐፈ ኪሩቤል ዕጣናቸው መዓዛ፣ የማይተኙ የማንቀላፉ ትጉሃን የሰማይ መላእክት ሁላችሁ የሚያመሰግኗት በየነገዳቸውም ለልጇ ክብር ጌትነት ይገዛሉ። መላእክት በስርዓታቸው፣ የመላእክት ማለቆች ባናኖራቸው አጋዕዝት በገናንነታቸው ይገዛሉ። ስልጣናት በክብራቸው፣ መናብርት በክፍላቸው ለድንግል ማርያም ይገዛሉ። ኃያላን በየወገናቸው፣ ሊቃናት በሹመታቸው፣ በምስጋናቸው ሱራፌል ኪሩቤል በቅዳሴያቸው ይገዛሉ። ወደ ዙፋኑም የቀረቡት የተጠጉትም በክንፋቸው ፊታቸውን ይሸፍናሉ። ከእርሱ የሚወጣው የእሳቱ ኃይል እንዳያቃጥላቸው በዙፋኑ ዙሪያ ከበው የሚቆሙትም ሱራፌል ይጮሃሉ እንዲህ ሲሉ፣ አሸናፊ እግዚአብሔር የሰራዊት ጌታ ቅዱስ ክቡር ምስጉን ልዩ ነህ። ምስጋና ምድርን ሁሉ ሞላ። ሳያቋርጡ በምስጋና ይጮሃሉ። ምስጋናም በተሞላ በሰላም ቃል አንዱም ለአንዱ ሁለተኛውም ለሌላው ይመልስለታል። በአኗኗር የከበሩ ቅዳሴንም የተሞሉ እንስሶች ፊታቸው አራት ነው፣ ክንፋቸውም ስድስት ነው። ከእሳት የተሰራውን ዙፋን ተሸክመው ቅድመ ዓለም ለነበረው በኋላም ዓለምን አሳልፎ ለሚኖረው ይሰግዳሉ። እኒህም አለቆች የወርቅ ማዕጠንት የያዙ የብርሃን ሞጣሃት የለበሱ ናቸው። አክሊላቸውም እንደ በረድ ነጭ ነው። እርሳቸውም ደግሞ በጉ ፊት ይሰግዳሉ እንዲህ ሲሉ፣ ጌታ ሆይ ምስጋና ክብርም ችሎታ ትቀበል ዘንድ ለአንተ ይገባል። ዕጣንን የተሞላ የወርቅ ማዕጠንት ይዘው ለመለኮትነቱ እጅ መንሻ ያቀርባሉ። ይኸውም የንጹሐን ጸሎት መዓዛ ነው። እመቤቴ ሆይ በአንቺ ጸሎት ታርግ። በዚህም ዕጣን ማዕጠንት ትዋሃድ። በእስራኤልም ቅዱስ ፊት የተወደደች እርሱም የተቀበላት ትሁን። በጸሎትሽ መዓዛ ጸሎቴ ጣፈጠች ትሁን። ልጅሽ በመቀበል እንዲያሸታት በሉባር ተራራ ያሸተተውን የኖህን መስዋዕት እንዳሸተተ አብርሃም በተራራ ላይ የሰዋውን መስዋዕት እንደተቀበለ ጸሎቴንም ደግሞ ይቀበልልኝ። ይስሐቅ በአዘቅት መሐላ ያዕቆብ አሜዶን አውራጃ በምትሆን በሎዛ የሰውትን እንደተቀበለ። ምዕራፍ ስድስት በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የምሕረት ነቅይ የሚሆን ልጅሽን ለምኚው። ኃጢአቴን እንዳይዘክር እንዳያስብ በኃጢአት እንደ እኔ ያለ ሴሰኛ ርኩስ አበሰኛ በደለኛ የለም። እንደ ልጅሽም ቸር ሰው ወዳጅ ይቅር ባይ ከመዓት የራቀ ምሕረቱ የበዛ እውነተኛ የለም። የመድኃኒት ብልቃጥ ድንግል ሆይ ጸሎቴ በልጅሽ ፊት የተወደደ ይሁን። የሙሴ መስዋዕት በምድረ በዳ የአሮን መስዋዕት በምስክሩ ድንኳን የተወደደ እንደሆነ። ምዕራፍ ሰባት በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የሰው ልጆች ሁሉ ጸሎት መመላለሻ፣ የአዳምም ልጆች ሁሉ ምህላ መቀበያ፣ ንጽሕት የወርቅ መሰላል፣ የአካል ሶስትነት ወደ አለበት ወደ ላይ ጸሎቴን አሳርጊ። በዚያውም ላይ ኃጢአቴን የሚያርቅ ዕዳዬን የሚከፍል ያማረ የተወደደ እግዚአብሔርም በረድኤት የተቀበለ ይሁን። ወደ መንግሥተ ሰማያት የምትገባ የመድኃኒት ደጅ ድንግል ሆይ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ሰርግ እንድገባ አድርጊ። የክርስቲያን ወገኖች ሁሉ የሚጠጉባት የሃይማኖት በትር ድንግል ሆይ በኃጢአት ተሰናክዬ በመሪር ለቅሶ ላይ ከመውደቅ ደግፊኝ። የሕይወት ውሃ መቅጃ የክብር ምንጭ ድንግል ሆይ ከሥጋዬ ርኩሰት ንጹሕ አድርጊኝ። ያውም የማመንዘር ርኩሰት ነው። ከሽቱ ሁሉ መዓዛ ያማረ የተወደደ የበረከት አበባ በሚሆን አማኑኤልን ያስገኘሽ ነባቢት ገነት ድንግል ሆይ በሽቶ መዓዛ እንድጣፍጥ አድርጊኝ። በንጽህናሽም መዓዛም የኃጢአቴን ክፉ ሽታ አርቂልኝ። በወርቅ ዘርፍ ልብስ የተጎናጸፈች የተሸለመች ንግሥት ሆይ በየጊዜው በየሰዓቱ የንጽህና ልብስ የቅድስና መጎናጸፊያ እንድለብስ አድርጊኝ። አመፀኞች በደለኞች የሚሆኑ አሕዛብ አርበኞች በጦርነት
የማይደፈሩ ኃያላን ሰራዊት ሊወጡባት ሊደፋፈሯት የማትቻል የመሃይምናን መጠጊያ አምባ ኮረብታ ድንግል ሆይ ካልታዋቀረ ከተሰወረ ከታወቀ ከተገለጸ ጠላት መነሳት አድኝኝ። ከአመፀኞች ከበደለኞችም ሰዎች ጸብ ክርክር ሰውርኝ። ከምላስ አሉባልታ በጠላሽም በረድኤትሽም ክንፍ ሸፍኝኝ። የሲኦል አጋንንት የሚበረታቱባት የቤልሆር ሰራዊት የማያጠፏት በማይከፈል በሶስቱ ቅዱስ ሃይማኖት ወርቅ መሰረት ላይ የተመሰረተች የማትፈርስ የህይወት መድኃኒት ግድግዳ ድንግል ሆይ ለዘላለም እውነተኛ ምግብ የሚሆን መና የተከማቸብሽ ወርቅ መሶብ ሆይ ጸርሰፎራውን የቁርባን መስዋዕት ልጅሽን እንድቀበል አድርጊኝ። የመንፈስ ቅዱስ መዓዛ የተዋህደውን የሚስጥሩን ወይን የምትሸከሚ የወርቅ ጽዋ ድንግል እናቴ ሆይ ከልጅሽ ከወዳጅሽ ስጋና ደም እንድቀበል የተገባሁ አድርጊኝ። በመጠጣት ቅዱስ በመቀበል ንጹህ ልሁን። ድንግል ሆይ የንጉስ እናት ንግስት እመቤቴ የእግዚአብሔር እናት ክብርት የአምላክ እናት ንጽህት የንጹህ ባህሪ እናት ሰማይ የፀሐይ መገኛ ቤተ መንግስት የመሲህ እናት ታቦት የህግ ጽላት እናቴ ቅድስት ድንግል ማርያም ሆይ ከሁሉ ፈጣሪና ጌታ በተሰጠሽ ክብርና ጸጋ ደካማ ባሪያሽን ይቅርታ አሰጪኝ። ድንኳን የነባቢ ግን በግ እናት የወይን ሐረግ የህይወት ፍሬ መገኛ ብዝት ግምጃ ጠል መውረጃ መሰዊያ የሰማያዊ ቁርባን እናት መርከብ የዋናተኞች እናት መቅደስ የካህን እናት ሰፊ መጋረጃ የመለኮታዊ መስጢር መኖሪያ ዓለምን በመሃል እጁ ከያዘው ልጅሽ ዘንድ ይቅርታ አሰጪኝ። መቅረዝ የብርሃን እናት ንጽህት የናዝሬቱ ኢየሱስ እናት ልዕልት በአርያም የሚኖር ልዑል እናት ብሩክት ውድስት የምስጉን እናት ምእዘት የሽቱ እናት የወርቅ ሳጥን የእንቁ ባህሪ መገኛ ደካማ ልጅሽን አታሳፍሪኝ። ጎመር የመና እናት የኢየሩሳሌም የትንቢት ሀገር የሐዋርያት መመኪያ ምስራቅ የሰማያዊ ኮከብ መገኛ እናት ድንግል ሆይ ሳላቋርጥ አመሰግንሽ ዘንድ የኪሩቤልን አንደበት የሱራፌልን ልሳን ብቀበል በዚህም ምስጋናሽን ለመፈጸም አልችልም። ልዑልንም ምስጢር እናገር ዘንድ እንደ ነቢዩ ሕዝቅኤል የተሰወረን ምስጢር እንደ ዮሐንስ የእውቀት መጻሕፍትን ብበላ በዚህ ውዳሴሽን ለመፈጸም አልችልም። የሰለሞንም ጥበብ ብነሳ የልቦናይም አጸቅ ቢሰፋ እስከ ባህርም ቢዘረጋ የቃሌም ቡቃያ እስከ ቀን ላይ ድረስ ቢጠልቅ በዚህ ውዳሴሽ ለመፈጸም አልችልም። መጋቤ ብርሃናት በሆነ በቅዱስ ዑራኤል መልአክ እጅ እውቀት የሚገልጽ የእሳት ጽዋ ሱቱኤልን የተባለ ዕዝራ እንደ ጠጣ የመጽሐፍትን ነገር የሚያናግር የምስጋና ጽዋን ብጠጣ በዚህም ቅዳሴሽን ለመፈጸም አልችልም። ድንግል ሆይ ሰውነቴ ሁሉ እንደ አንደበት የተሞላ ቢሆን አጥንቶችም ቁጥር እውቀት ቢሰጠኝ የራሴ ጸጉርም ሁሉ መናገር ቢሰጠው በዚህም ውዳሴሽን ለመፈጸም አልችልም። ሰማይ በስፋቱ ብራና ቢሆን ባህርም ቀለም ቢሆን ምስጋና የተሞላው ክብርሽን ገናናነትሽን በመጻፍ በዚህም ምስጋናሽን ለመፈጸም አልችልም። የነቢያትና የሐዋርያት ማህበር ለመፈጸም የማይችሉት ውዳሴሽን እኔ ወራደው ለመጻፍ ለመፈጸም እንደምን እችላለሁ? ድንግል ሆይ የመነኮሳት ማህበር ለመፈጸም የማይችሉትን ቅዳሴሽን እኔ ምስኪኑ ለመፈጸም እንደምን እችላለሁ? አሁን ግን የኃጢአቴ ብዛት ከቁጥር ከስፍር የተረፈ ሆኗልና በልመናሽ አክይልኝ። ምዕራፍ 8 በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል እመቤቴ ማርያም ሆይ ለጸሎት እጄን ወደ ልጅሽ በዘረጋው ጊዜ ስለ እኔ ለመጸለይ ቅዱሳን እጆችሽን ንጹሐን ጣቶችሽን ወደ ልጅሽ ዘርጊ፣ ከእኔም ጋር ቁሚ። በእርሷ ያለውን ምኞት ግዳጅዋንም ለማግኘት ልቦናዬ እንድትተጋ እንዲሁ ደግሞ አንቺም ግዳጅን ለመስጠት የከበደውንም ጭንቄን ለማቅለል የተጋሽ የነቃሽ ሁኚ። ከሁሉ ይልቅ እኔ ድሃ ስሆን ከሁሉ ይልቅ ጻድቅ እንደሆኑ አስቤ በአንቺ ባለ ጸግነት እመካለሁ። ከሁሉም ይልቅ ኃጢም ስሆን ከሁሉ ይልቅ ጻድቅ እንደሆኑ አስቤ በንጽህናሽ እመካለሁ። በእኔም በጎ ስራ ትሩፋት የመጽደቅ ተስፋ የለኝም በአንቺ ጽድቅ በበጎ ስራሽ እንጂ፣ በራሴም ድካም የመዳን ተስፋ የለኝም በአንቺ እንጂ። ኃጢአቴን ለመናገር ለምን አፍራለሁ? አለመናዘዜ ስለምንድን ነው? የሚከሱኝ ጠላቶች የሚመሰክሩብኝ ኃጢአቶቼ ሳሉ እንግዲህ ኃጢአቴን እናገራለሁ። የተሰወረውን የሚያይ አፍ የተናገረውን ልቦና የመከረውን መርምሮ የሚያውቅ በልዑል እግዚአብሔር በዓይኖቹ ፊት የተገለጠ ሲሆን እኔ ለምን እሰውረዋለሁ?
እኔም ብሰውረው ኃጢአቴ ሊከሰኝ ይጮኋል በደሌን። ለማመን እኔ እንግዲህ ለምን ዝም እላለሁ? የሠራሁትም ክፉ ሥራዬ ያሳጣኛል። እኔ እንዳልሠራ ለምን እሆናለሁ? የሚዘልፈኝን ምስክር አልሻም። እኔ ለራሴ ራሴን ዘለፋ አነባለሁ እንጂ ለምን እሰውረዋለሁ? የማይሰወርልኝ ስለዚህ እንዲህ እላለሁ፣ ስለ ኃጢአቴ ራሴን ወደ ልዑል እግዚአብሔር አስጠልላለሁ። ደግሞም እንዲህ አልሁ፣ ኃጢአቴ ከራሴ ጸጉር በስቷልና እንደ ጽኑ ሸክም ከበደብኝ። ከስንፍናዬም የተነሳ ቁስሌ መገለ፣ እጅግም ከረፋ ሸተተ። ዳግመኛም እንዲህ አልሁ፣ ስፍር ቁጥር የሌላት ክፉ ነገር አግኝታኛለችና ኃጢአቶቼ ያገኙኝ ያዙኝም፣ እኔ ግን ማየት ተሳነኝ። ምዕራፍ ዘጠኝ በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ስለ እኔ ጸልይ ለምኚ። እኔ በአንቺ ጸሎት አምኛለሁና ከልጅሽም ይቅርታ መምጣት አንጋጥጣለሁ። ለክብርሽም እሰግዳለሁ፣ ለገናናነትሽም እሰግዳለሁ፣ እገዛለሁ። ለአንቺ አገልጋይ የሚሆን የባርነት ደብዳቤ በልቤ ሰሌዳ ተጽፏል። ጽሕፈቱም እንዲህ የሚል ነው። አምላክን ለወለደች ድንግል በዕብራይስጥ ማርያም የተባለች የተመረጠች ንዕድ ክብርት ለሆነች ማርያም ልጅዋ ወዳጅዋ ኢየሱስ ክርስቶስ በደሙ ዋጅቶናል። ይህችም ደብዳቤ በልጅሽ በኢየሱስ ክርስቶስ በደሙ ቀለምነት በልቦናዬ ሰሌዳ ሆና ተጽፋ ትኖር። ጽሕፈቷም ለዘላለሙ አትፋቅ። በውሃ በእሳትም ቢሆን በስቃይም በመከራም በሞትም በሕይወትም ቢሆን አትደምሰስ፣ ለዘላለሙ ተጽፋ ትኖር። የተሰወረውን የሚያውቅ መንፈስ ቅዱስ ያንባት፣ የሚያጠፋትም የለም። ያለ መለየት ባናኗር በተባበሩ አንዱም ሳይበልጥ አንዱ ሳያንስ አንዱ ሳይቀድም አንዱ ወደ ኋላ ሳይቀር በአገዛዝ ባናኗር በመልክ አንድ በሆነ በአብ በወልድ መንፈስ ቅዱስ ስም ታትማለችና አኳኋናቸውም አይታወቅም። ይህ ከዚህ ነው፣ ሁለተኛውም ከዚህ ውስጥ ነው፣ ሶስተኛውም እንዲህ ያለ ነው አይባባሉም። ባለመለየት ሲኖሩ ለቀዳማዊነታቸው ጥንት፣ ለዳህራዊነታቸው ፍጻሜ የለውም። ለዘላለሙ በእውነት ያለ ሐሰት የሚስማማው ሁሉ ይበል አሜን። በእውነት ይሁን ይደረግ። ምዕራፍ 10 በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ የምህረት አስራት አድርገሽ ውሰጂኝና ሰውና መላእክት በተሰበሰቡ ጊዜ በመባረቅትም በተጨነቁ ጊዜ የበደሉትን ዕዳ በደላቸው ደብዳቤ በተገለጸ ጊዜ የተዳደፉትንም በሚያረክሳቸው ጊዜ በተድላ ደስታ ካንቺ ጋር እንድኖር እንድመላለስ አድርጊኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ያለ ዋጋ የምህረት ምጽዋት ከአንቺ ዘንድ እለምናለሁ። ወንድ ልጅ ከአባቱ መልካሙን ስጦታ እንዲለምን፣ ሴት ልጅም ከእናቷ በጎን ነገር እንድትለምን፣ ወንድ ባሪያ ከጌታው ሴት ባሪያ ከእመቤቷ እንዲለምኑ፣ እንዲሁም ከበጎ ስራ ከትሩፋት ባዶ ስሆን በአንቺ ደግነት የሚገኘውን በጎን ዋጋ ለማግኘት ነፍሴ ትታመናለች። የመለኮቱ ዙፋን ሆይ ከምስጋና ጌታ በቀር ምንም ያልገባባት ንጽሕት አዳራሽ፣ እርሱ ግን እንደ ተቆለፈች የገባ እንደ ተዘጋችም የወጣ ለልጅሽ ሙሽርነት ደብረ ጽዮን እንድቀመጥ ዝግጁ አድርጊኝ። የአሳትን ዘመዶች እርሳቸውም የሦስቱ አስማት የሥላሴ ማኅበር የሚሆኑ የቅዱሳንን የነፍሳት የምትሰበስብ መርከብ ሆይ ባህር ፈትል የተሰራች በወርቅ መርገፍ የተጌጠች የተከፈከፈች ጌጧ ፈርጧም ለዓይን የሚያምር ንጽሕት የተድላ ደስታ መጋረጃ አሸናፊ ልዑል እግዚአብሔር የባህሪ ልጁን የተሸከመች የአቢናዳብ ሰረገላ ዓለምን ሁሉ በሞላ እርሱን የተሸከመች ድንግል ሆይ ሁከትን ከተመላ ዘመን በዓለም ላይ ከሚሰራ ተንኮልና ጥፋት እንድድን አድርጊኝ። የዓለም ሁሉ አርነት ደብዳቤ የተጻፈብሽ የእውነት መድኃኒት ሰሌዳ ሆይ በኢየሩሳሌም ሰማያዊት አድማስ ስሜን አጽፊልኝ። የሕግና የሥርዓት ነቅ የሚሆኑ የነቢያት ማኅበር ድንኳን ከተተከለበት የአሕዛብ ብርሃን የእውራን መሪዎች የሚሆኑ ሐዋርያት የተተከለበት ትስብእት እስከዚህ ድረስ ለለበሰ አምላክ የመከራው ተካፋዮች ለሆኑ እንደ በግ በሰይፍ የታረዱ እንደ ወርቅ በእሳት የተፈተኑ የሰማዕታት ማኅበር ድንኳን ከተተከለበት ለንጉሠ ነገሥት እጅ መንሻ የመንፈስ ቅዱስ ድልብ የተባሉ ያለማቋረጥ በማመስገን ያለርኩሰትም በንጽህና ባኗኗራቸው ወደ መላእክት ሥርዓት የለወጡ የደናግል የመነኮሳት ማኅበር ድንኳን ከተተከለበት
የሐዲስ ሥርዓት መስዋዕት መዓዛ የሚሰምርብሽ ንጽሕት ጠረጴዛ ሆይ የእኔን ርኩሰትና ዝገት በንጽሕና ወልውለሽ አጥፊልኝ። ጽሕፈታቸው የልዑል እግዚአብሔር ጽሕፈት፣ ሥራቸውም የልዑል እግዚአብሔር የሚሆን የመሐላ ጽላት በወርቅም የተለበጠ ታቦት በውስጡ ያለባት የቅዱሳን ቅድስት የተስባለች በሕይወት የመድኃኒት ሁለተኛ ክፍል ሆይ ከሞት ወደ ሕይወት አሻግሪኝ። ለኃጢአት ሥርዓት ለብዙዎችም ቤዛ ሊሆን ራሱን ያማረ የተወደደ መስዋዕት የበጎ መዓዛ አድርጎ ያቀረበ የካህናቱ አለቃ ልጅሽ ኢየሱስ ክርስቶስ ወደ ገባበት ጽርሐ አርያም መጋረጃ ውስጥ ደግሞ ስሜን አጽፊልኝ። ምዕራፍ 11 በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በጸሎትሽ የታመንሁ ስሆን ማንን እፈራለሁ? ከማን ግርማ መፍራት የተነሳ ደነግጣለሁ? እንግዲህ የሚችለኝ የለም፣ ሰማይ መጅ ቢሆን ምድርም ወፍጮ ቢሆን እኔን ለመፍጨት ቢገናኙ የሚያደርጉኝ የለም። ምድርም ከበታች ያለውን ቀላይን ምንጭ ሁሉ ብታመነጭ፣ ቀድሞም በኖህ ጊዜ እንደተደረገ የጥፋት ውሃ ለማውረድ ሰማይ ቢቀደድ በጸሎትሽ አምኜ ሳለሁ የሚጎዱኝ የሚያደርጉኝ የለም። በሎጥም ዘመን በሶዶምና በጎሞራ ላይ እንደ ዘነበ እሳትና ድኝ ቢዘንብም በጸሎትሽ አምኜ ሳለሁ የሚያደርጉኝ የለም። ኖህም በእንጨት መርከብ ከማያይህ እንደዳነ እንዲሁም እኔም በቅድስናሽ መርከብ እድናለሁ። ሎጥም በቅዱሳን መላእክት እጅ ከወረደው እሳትና ድኝ እንደዳነ እኔ ደግሞ በማይዳሰሰውን እሳት ባቀፉት በቅዱሳን እጆችሽ ተማጽኜ በዓለም ላይ ከሚመጣው ከሚወርደውም መቅሰፍት እድናለሁ። ረአብ ቀይ ሐር በቤቷ መስኮት በአስራ ሰባቱ የከነአን ነገስታት ከጠፉ ከእስራኤል አርበኞች እንደዳነች እኔም እንዲሁ በጸሎቶች በመታመን ከምትመጣብኝ ከጠላት ጠብ ክርክር እንዳመልጥ የልጅሽን የወዳጅሽን የደሙን ቅላት ምልክት አድርጌ ድናለሁ። ቅድስት ድንግል ሆይ ምስጋናሽ ለልቤ መሰንቆ ነው፣ የውዳሴሽም ዝማሬ ለአፌን ዚራ ነው። የፊትሽን መልክ በዓይኖቼ ፊት የተሳለ ነው። የስምሽን ማጠራር ከመስማት የተነሳ አጥንቶቼ ይንቀሳቀሳሉ፣ ለምስጋናሽ ምሰይ ይላሉ። የሙዚቃ ድምፅ የዘፋኙን ልቦና እንዲያነቃቃው፣ የአዝማሪውም ልቦና የመሰንቆ ጩኸት እንደሚያነሳሳው የስምሽ መጠራት እንዲሁ ልቦናዬን ያነቃቀዋል። ፍቅርሽ በልቦና ያደረ እንደ ውሃ በአንጀቴ እንደ ቅቤ በአጥንቴ ገባ። የውዳሴሽ ማህሌት ጌጥ ሽልማት ሆነኝ፣ ለክብር ለማብራት ጌጥ ሆነኝ። በወርቅ ላይ እንደ ተለበጠ እንቁ በሐር ፈትልም እንደ ተደረደረ ፈርጥ በነገስታት ራስ ላይም እንደሚያንጸባርቅ ዘውድ እንደ ሙሽራም ሽልማት እንደ ሙሽራይቱም ጌጥ ድንግል ሆይ ያለ ርኩሰት ሙሽራ አደፍ ጉድፍ የሌለብሽ የሰርግ ቤት በንጽህና መጸነስሽ ከፍጥረት ሁሉ ልዩ ነው። በመውለድሽም ያለ ርኩሰት ሰውነትሽ በማይለወጥ በድንጋሌ ማህተብ የታተመ ነው። የነፋሳት ኃይል የማይጥሏት የወንዝ ፈሳሾች የማያናውጧት የማይገፏት ለዘላለሙ ጸንታ የምትኖር አዳራሽ ሆይ ከመገፋት ከመውደቅ አድኝኝ። የሁከት ዘመን አውሎ ንፋስ አስነስቶብኛልና አምሮ ከተሰራ ደርከኖ ከሚባል ግምጃ ጋራ በወርቅ ፈትል የተደረደረች የተከፈፈች የክህነትም የሚባል እንቁ ከፒሶን ልብስ ጾደሬም በሚባል አጸፍ ድርብ የተሰራች የሊቀ ካህን አሮን ልብስ በውስጧም የዘይት እንጨት የተባሉ የአስራ ሁለቱ ነገደ እስራኤል ምሳሌ አስራ ሁለቱ እንቁ የተደረደሩበት የአስራ ሁለቱም አእናቁ ትርጓሚያቸው በአስራ ሁለቱ ሐዋርያት የመለኮት ደቀ መዛሙርት ይተረጎማል። ደግሞ በውስጧ እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለበት ሄጴጤንጤ ልብስ ሻኩራዎቿም ሙሽራይቱ ጌጥ ፈርጥ የተባሉ የቅዱሳን የሰማዕታት ያለ መጥፋት የሚያበሩ ፋናዎቿ ናቸው። ምዕራፍ 12 በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ቅድስት ድንግል ማርያም ሆይ የንጽህና መጎናጸፊያ እንድጎናጸፍ የሃይማኖት መጨከን እንድለብስ የመመረጥ ድርብ በፍታን እንድከድን የህይወት መድኃኒት አክሊል እንድቀናጅ አድርጊኝ። የልጅሽን የመስቀሉን በትር በመያዝ በጠላት ኃይል ላይ ሁሉ የተፈራው ልሁን። በሚቃረነኝም ጠላት በልጅሽ በወዳጅሽ በችንካሮቹ ፍላጻ ልንደፈው። የመለኮትንም ሰይፍ የታጠቅኩ ልሁን። የጨለመው መኳንንት መላእክት ጽልመት እኔን ለመቃወም ለመከራከር እንዳይችሉ የጽድቅ ጋሻን ከግራና ከቀኝ የተጋረድኩ ልሁን። የንጽህና የድንግልና መመኪያቸው ድንግል ሆይ የሀያላን የሰማዕታት እናት ለመሃይምናን ሁሉ ተድላ ደስታቸው ንዕድ ክብርት የተዋረዱትን ከፍ ከፍ የምታደርጊያቸው እናቴ ሆይ ተዋርጃለሁና ለክብር አብቂኝ። ብጽዕት የተመረጡት የተድላ ደስታቸው ማረፊያ
መሬታውያን ፍጥረታትን ከሰማያውያን መላእክት ጋር አንድ የምታደርጋቸው ብሩክት በቅዱሳን ሁሉ ዘንድ የተመረጥሽና የተመረጠችና የተደነቁት ሁሉ ማህበረ ሹማምንት ዘንድ የተመሰገነች ናት። የመለኮቱንም ሰይፍ በታጠቅኩ ሁን። የትጉሃን መላእክት ማህበር ሁላችሁ ደህና ነው። ስማችሁ የተጠራ መላእክት፣ የከበራችሁ የምስጋና መላእክት፣ የተመረጣችሁ የቅዳሴ መላእክት ደህና ነው። ጽኑዓን ኃያል መላእክት፣ ታዛዦች የተልእኮ መላእክት፣ ረዳትነት የመዳን መላእክት፣ መንፈሳውያን ረቂቃን፣ ይቅርባዮች የምህረት መላእክት፣ ባለአደራዎች የዑቃቢ መላእክት፣ ለይቅርታና ለምህረት ወደኔ ኑ። ጉሩማን የእሳት መላእክት፣ አስደንጋጮች የነጎድጓድ መላእክት፣ ብሩሃን የጸዳል መላእክት፣ ረዋጽያን የደመናት መላእክት፣ ኃያላን የነፋሳት መላእክት፣ ለይቅርታና ለምህረት ወደኔ ኑ። ወደኔ ኑ። በፀሐይና በጨረቃ በከዋክብት ላይ የተሾማችሁ መላእክት፣ ባህሩን ወንዙንም ውሃ ሁሉ ምንጩን ለመጠበቅ የተሾማችሁ መላእክት፣ የእንጨቱን ፍሬ በምድረ በዳውን እንጨት አትክልቱን አዝርት ለመጠበቅ የተሾማችሁ መላእክት፣ ለይቅርታና ለምህረት ወደኔ ኑ። የሚበረውን ሁሉ አዋፍ በውሃ ውስጥና በምድር ላይ የሚንቀሳቀሰውን ሁሉ ለመጠበቅ የተሾማችሁ መላእክት፣ የቆላ የላብ መላእክት፣ የብርድና የውርጭ መላእክት፣ የበረድና የጉም መላእክት፣ ለይቅርታና ለምህረት ወደኔ ኑ። የአውሎ ንፋስና የአመዳይ መላእክት፣ መናብርት፣ ስልጣናት፣ አጋዝት፣ ኃያላት፣ መኳንንት፣ ሊቃናት፣ በአኗኗር የከበራችሁ አርባብ ወደኔ ኑ። ሰይፈ ጃግሬዎች፣ የሚካኤል ሰራዊት፣ የጌታ ጠላት የምትጋደሉ የገብርኤል ሰራዊት፣ በኃይል የታጠቃችሁ የእሳትንም ሰይፍ አንጽታችሁ ያዛችሁ ወደኔ ኑ። የእሳት አክሊል ራስ ወርቅ ያደፋችሁ፣ የማሸነፍ ጋሻ ያዛችሁ የሩፋኤል ሰራዊት ጋሻ ጃግሬዎች፣ የኡራኤል ሰራዊት፣ የብርሃን መላእክት ልቦና የሚያሸብር በሚያሸሽ ነጋሪት ድምፅ ምስጋናን የምታሰሙ ወደኔ ኑ። የሰዳከኤል ሰራዊት፣ የመብረቅ ልብስ የተለበሳችሁ የእሳት ጦር የያዛችሁ ለጦርነት የተዘጋጃችሁ ሰራዊት፣ የማያቋርጥ ምስጋና የተሞላችሁ የአናንኤል ሰራዊት፣ በየጊዜው በየሰዓቱ የቅዱሳንን ጸሎት ለማሳረግ የምትላኩ መላእክት ወደኔ ኑ። ምሉአን አእይንት ኪሩቤል፣ ለእያንዳንዱ አራት ገጽ አለው፣ የእያንዳንዱም ክንፍ ስድስት ነው። ሰረገላቸው፣ ክንፋቸው፣ አይናቸው አይን የተሞላ ነው። ሱራፌልም ቅዳሴን የተሞሉ ናቸው፣ ክንፋቸውም ስድስት ነው። ከእርሳቸውም ደግሞ የከበሩ የተመረጡ 24 አለቆች አሉ። ለመለኮት ገናናነት ለጌትነቱም እጅ መንሻ ሊሆን የቅዱሳንን ጸሎት የሚያሳርጉ ናቸው። ከኪሩቤልም በአኗኗር የከበሩ የልዑል እግዚአብሔር ሰረገሎች ወደ ሰራዊት ጌታም የቀረቡ አሉ። እኒህም ነቢይ ሕዝቅኤል እንደተናገረ አንዱ ገጽ ሰብአ፣ ሁለተኛው ገጽ አንበሳ፣ ሶስተኛው ገጽ ላህም፣ አራተኛው ገጽ ንስር፣ አርባቱ እንስሳ ኪሩቤል ናቸው። መቼም መቼ ለአንዲት መጠነ ህጠት እንኳን ቅዱስ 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 እግዚአብሔር እያሉ ምስጋናን አያቋርጡም። እንኳንስ የሁላችሁ ማህበረ መላእክት ወደ እኔ ትመጡ ዘንድ እናገራለሁ። ይኸውም በዕብራይስጥ ማርያም የተባለች ኅሪት ክብርት ቅድስት ወላዲተ አምላክ ድንግል ማርያም ከእናንተ ጋር በአንድነት እንዳመሰግን ነው። ነገር ግን እናንተን ለመጥራት የምደፋፈር በእኔ ደግነት ወይም በጎ ምግባር አይደለም። በጌታችሁና በፈጣሪያችሁ እናት በተመረጠች በቅድስት ድንግል ማርያም የስሟ መጠራት ነው እንጂ የእኔ ወራዳነትና መተዳደፍ አታስቡ። የንግስትናችሁን ልዕልና አስቡ። የእኔን በደለኝነት አታስቡ። የእመቤታችሁን ክብሯን ገናናነቷን አስቡ እንጂ የእኔን ኃጢአት አታስቡ። የአምላካችሁን እናት የንጽህናዋን አስቡ እንጂ። የሰማይ መላእክት ትጉሃን ሆይ ኃጢያኑ እኔ በደለኛው የመሃይምናን የጸሎታቸው ሙዳይ የምትሆን በዕብራይስጥ ማርያም የተባለች በተመረጠች ድንግል ማርያም በከበረ ስሟ በጸለይሁ ጊዜ እናንተም ደግሞ ከእኔ ጋር ጸልዩ። ልቦናዬ ለፈቀደው ነገር ለግዳጄ ተጸልዩልኝ ዘንድ ማልዳችኋለሁ። የከበራችሁም ገናናነት አደንቃለሁ። ከእናንተም እንዳንዱ ስለ ኃጢአቴ ብዛት ቸል በማለት ከልመናዬ ፊቱን ከእኔ የሚመልስ አይሁን። በንጹህ ልብ በሰፊው ሐሳብ ለኃጢአቴ ስርየት ለምኑልኝ እንጂ በገሃድም የተሰውሮም ቢሆን በእኔ የተነሳ ተቃራኒ ጠላት ቢኖር የእሳቱን ሰይፎችሁን ሰይፋችሁን ዘዙ፣ የእሳቱንም ጦራችሁን ወርውሩ፣ የመብረቁን ቀስታችሁን ሳቡ፣ ሊቃወመኝም የወደደውን ንደፉት፣ በሚበርቀው የእሳት ፈረስ ክበቡት፣ ምድርን በሚያናውጠው የመብረቅ ሰረገላ ተከተሉት። ከምታገኘውም ከቁጣችሁ መፍራት የተነሳ የሰማይ ስፋት ይጥበበው፣ ከእጃችሁ መክበድ የተነሳ ምድር ስፋት ይጥበበው፣ ከፊታችሁም ግርማ የተነሳ የመልካምና የበጎ ስራ ተቃራኒ ጠላት ይሽሽ፣ እቡይ ትዕቢተኛ ኩሩ ይውደቅ፣
ልቦናውን በትዕቢት ከፍ ከፍ የሚያደርግ በእርሱም ማዕረግና ክብር የሚታበይ ይሰበር ይሰባበር። የእባብ መርዝ አልጫ ይሁን፣ ወጥመዱም ይቀደድ። ሰውንም ከሰው የሚያሰማና የሚያጣላ ዲዳ ይሁን። የአመፀኛና የነገረኛ አፍ ይለጎም፣ ሟርተኛ ጠንቋይ ይነቀል። የተንኮለኛና የክፋት አስማተኛ ስራ የሚጥፉ፣ በሰማይም የሚታመን ይረገም እንደተጻፈ። በእስራኤል ቅዱስ ግን የሚመካ፣ በያዕቆብ አምላክ የሚያምን፣ በንጽሕት እናቱም ጸሎት የሚጠጋ በደህና ይደር በደህና ይዋል እስከ ዘላለሙም ድረስ አሜን። እናታዊ ቅድስት ድንግል ማርያም ሆይ በማያልቁ በረከትሽ እኛን ሕዝበ ክርስቲያኑን ምስኪኑን አገልጋይሽን የኢትዮጵያ ሕዝብን ሁሉ በበረከትሽና በረድኤትሽ ዳብሽን አሜን።